Panda, panda, panda. I got broads in Atlanta. Just to me in the family. Credit cards and the scammers. Getting the licks in the banner. Legacies. ሰላም እንዴት ናችሁ? እንኳን ወደ YouTube ቻናሌ በሰላም መጣችሁ። ለYouTube ቻናሌ አዲስ ከሆናችሁ Subscribe ማድረግ እንዳትረሱ። እና እንኳን ወደዚህ ወደ C++ ፕሮግራሚንግ አራተኛ ቪዲዮ በሰላም መጣችሁ። በዛሬው ቪዲዮአችን ባለፈው እና ያለ እንዳልኳችሁ ስለ C++ ኦፕሬተሮች ነው የምናየው። C++ ኦፕሬተርስ ስንል ስሙ እንደሚናገረው ኦፕሬተርስ ማለት የሆነ ነገር ኦፕሬሽን የመስሪያ ነገር ማለት ነው። Operators are used to perform operations on variables and values. C++ ላይ ኦፕሬተሮች የምንጠቀመው variables እና የvariables value አቸው ላይ የሆነ operation perform ለማድረግ ነው የምንጠቀመው ኦፕሬተሮችን። እና ምን ምን አይነት ኦፕሬተሮች አሉ የሚለውን እንይቀጥሉ። ኦፕሬተሮች ለምሳሌ አሁን እዚህ ጋር int x equals to 100 plus 15 ብል እዚህ ጋር ሁለት ኦፕሬተሮች አሉ እዚች ስቴትመንት ላይ። የመጀመሪያው ኦፕሬተር እዚህ ጋር ባለፈው እንዳልኳችሁ እቺ አሳይንመንት ኦፕሬተር የሆነ ቫልዩ አሳይን የማድረጊያ ኦፕሬተር ነች። ቀጣይ ደግሞ እቺ ፕላስ የአርትሜቲክ ኦፕሬሽን ኦፕሬተሮች ውስጥ አንዷ የሆነችው ነች። አሁን እዚህ ጋር 100 እና 15 ይደምረውና 150 ይሆናል። ከዛ ያን ቫልዩ x ላይ አሳይን የማድረጊያ ኦፕሬተር አለ ማለት ነው እቺ ኢኳል ሳይን። ስለዚህ አሁን ሁለት ኦፕሬተሮች አየን እንደ ኤግዛምፕል ሆኖ ማለት ነው። ከዛ ደግሞ ሌላ ኦፕሬሽን ቀደም ኦፕሬተሮች እንዳልኳችሁ ቫልዩዎች እና የቫሪያብሎች ላይ ኦፕሬሽን የመስሪያ እንትኖች ናቸው ነው ያልኳችሁ። አሁን እዚህ ጋር ሁለት ቫልዩዎች ላይ ኦፕሬሽን ሰራን፣ የመደመር ኦፕሬሽን ሰራን እና ሰም 1 የምትባል ቫልዩ ላይ አሳይን አደረግነው የአሳይንመንት ኦፕሬሽን ሰራን። እዚህ ጋር ደግሞ መጣና ሰም 2 ኢኳልስ ብሎ ሰም 1 ፕላስ 250 አለ። ስለዚህ አሁን እዚህ ጋር በቫሪያብል እና በኦፕሬተር በቫልዩ መሃል ኦፕሬሽን እየሰራ ነው ማለት ነው። ምክንያቱም ኦፕሬተሮች ምን እንጠቀመው አንድ በቫልዩዎች መሃል ኦፕሬሽን ለመስራት፣ ሁለት ደግሞ በቫልዩና በቫሪያብል መሃል ኦፕሬሽን ለመስሪያ ማለት ነው። ስለዚህ ይሄንን ከዚህ ጋር ይደምረውና እዚህ ጋር አሳይን ያደርጋል። መጀመሪያ ግን የሰማን ቫልዩ ከተገኘ በኋላ ነው ይሄን ኦፕሬሽን የሚሰራው። ቀጣዩ ደግሞ ሳምስሪ አለና የሰማን የተገኘው ቫልዩ አለ። ከዛ ደግሞ የሰምት የተገኘው ቫልዩ አለ። የሰምት የተገኘው ቫልዩ እርስ በራሱ ደመረው ፕላስ ኦፕሬሽን ሰራበት ማለት ነው። ከዛ መልሶ ለሰም 3 ላይ አሳይን አደረገበት ማለት ነው። እና C++ ላይ አራት አይነት ኦፕሬሽኖች አሉ። የመጀመሪያው አርትሜቲክ ኦፕሬሽን ነው የሚባለው፣ ሁለተኛው አሳይንመንት ኦፕሬሽን ኦፕሬተር ይቅርታ፣ ሶስተኛ ደግሞ ኮምፓሪዝን ኦፕሬተርስ፣ አራተኛ ደግሞ ሎጂካል ኦፕሬተርስ የሚባሉ ናቸው። በአሁኑ ቪዲዮ እንዳይበዛ አርትሜቲክ ኦፕሬተሮችንና አሳይንመንት ኦፕሬተሮችን እናያለን። በቀጣይ ደግሞ ስለ ኮምፓሪዝን እና ስለ ሎጂካል እናያለን። የመጀመሪያው አርትሜቲክ ኦፕሬተርስ ቀደም እንዳልኳችሁ ኮመን የሆኑ ማትስ ኦፕሬሽኖችና የመስሪያ ኦፕሬተሮች ናቸው። አሁን ፕላስ፣ ማይነስ፣ ታይምስ፣ ዲቪዥን፣ እቺ ደግሞ ሞጁለስ የምትባለው አለች፣ ፕላስ ፕላስ፣ እንደገና ማይነስ ማይነስ፣ እነዚህ ጠቅላላ አርትሜቲክ ኦፕሬሽኖች ይባላሉ። አዲሽን ያው ለመደመር ነው፣ መቀነስም ለመቀነስ ነው፣ ማባዛት ለማባዛት፣ ማካፈል ለማካፈል። ልክ እቺ ሞጁሎችን እቺ አዲስ ልትሆንባችሁ የምትችለው እቺ ሞጁለስ ደግሞ ምን አይነት ነው የምትሰራው? የመጀመሪያ የተሰጣትን ቫልዩ ለቀጣይ ቫልዩ ዲቫይድ ታደርገውና ቀሪውን መፈለግ ነው። ለምሳሌ 10 ሞጁሎ 2 ብል ይሄም እንዴት ነው የሚሄደው? 10ን መጀመሪያ ለ2 ማካፈል 5 ጊዜ ይደርሰዋል። 5 ጊዜ 2 10 ይሄን ይቀሪው 0 ይሆናል። ስለዚህ ይሄን ሞጁለስ ካልኩሌት የሚያደርገው ቺኛው ቫልዩ ነው። ዲቫይድድ ከተደረገ በኋላ የሚመጣውን ቀሪ ቫልዩ ያንን የሚያሳየን የሚያመጣልን ኦፕሬተር ሞጁለስ ይባላል። አሁን ይሄንን ሞጁለስን ለምን መጠቀም እንችላለን? ኢቭን እና ኦድ የሆኑ ነምበሮችን ለማወቅ መጠቀም እንችላለን። ለምሳሌ ኢቭን እና ኦድን የሚለይ ፕሮግራም ብንጽፍ በC++ ሞጁለስን ተጠቅመን ያንን ማወቅ እንችላለን። ለምሳሌ ኢቭኖቹን ጠቅላላ ስናካፍላቸው ለሁለት ቀሪያቸው 0 ነው። ስለዚህ ቀሪው 0 የመጣ ቁጥር እንዳለ ኢቭን መሆኑን ማወቅ እንችላለን። ከዛ ውጪ የሆነ ግን ኦድ እንደሆነ ማወቅ እንችላለን ማለት ነው። ቀጣዩ ደግሞ ፕላስ ፕላስ ኦፕሬተር ነው። እሱ ኢንክሪመንት ኦፕሬተር ይባላል። የታችኛው ደግሞ ማይነስ ማይነስ ዲክሪመንት ኦፕሬተር ይባላል። ፕላስ ፕላስ ማለት አሁን x equals to 3 ብል እና x plus plus ብል የኤክስ ቫልዩ ላይ አንድ ቫልዩ ጨምር ማለት ነው። ኤክስ ኢኳልስ ቱ ኤክስ ፕላስ 1 እንደማለት ነው። ኤክስ ፕላስ ፕላስ ማለት ማይነስ ማይነስ ደግሞ የኤክስ ቫልዩ ላይ
አንድ ዲክሪዝ አድርገ አንድ ቀንሰው which is ሁለት ይሆናል ማለት ነው እንደዛ አድርገው ማለት ነው እና ሙሉ arithmetic operatorዎችን እዛ code blocks ላይ IDU ላይ በደንብ እናያለን እዚህ ጋር ካልገባችሁ ቀጣዩ ደግሞ assignment operator በሁለተኛ ደረጃ ምን ነው ይሄ ግልጽ ነው በመጀመሪያ ማይተን ነው ስለነበረ value assign የማድረጊያ ለvariable value assign የማድረጊያ operator ነው እና assignment operator ላይ ሌላ አንድ ሌላ operator አለች addition assignment operator ትባላለች እቺ ምልክቷ ይሄ ነው addition assignment operator ትባላለች ለምሳሌ int x equals to 10 ብለና x equals to x plus equals to 5 ብል ይሄ ምን እንደማለት ነው ይሄ እኩል ነው ከ x equals to x plus 5 እንደማለት ነው ስለዚህ መጀመሪያ value x 10 ነበር 10 ሲደመር 5 ማለትም 15 ማለት ነው ስለዚህ x plus equals ማለት የመጀመሪያ x value ላይ ቀጥሎ የሚመጣውን ቁጥር ጨምርበት እንደማለት ነው x 10 ነበር x plus equals 5 ማለት x እኩል ነው x plus 5 ማለት ነው የመጀመሪያ value 10 ነበር 10 ሲደመር 5 15 ይሆናል ማለት ነው እና ይሄን ያክል ካለን ስለ assignment operator normal ሌሎችም አሉ equals የምናቀው ነው assign የምናደርግበት ነው plus equals አሁን ያልኳችሁ ነው minus equals ም ልክ እንደ plus equals የx የመጀመሪያ value ያዝና የx አሁን የምሰጠህን ቁጥር ላይ ከዛ value ላይ ያንቀንስ እንደማለት ነው times ም አባዛው እንደማለት ነው ልክ ቀደም እንዳልኳችሁ የx value ይወሰድና ሲባዛ በx በመጣችሁ ቁጥር ሲባዛ በ3 የx value ይወሰድና ሲቀነስ በ3 times equals ማለት ነው ስለዚህ እዚህ ጋር ምን እኩል እንደሆነ እዚህ ጋር ይታያል ይሆንና plus equals ማለት x plus 3 minus equals ማለት x minus 3 እዚህ ጋር እቺኛው ኤግዛምፕል ማለት ነው x times equals 3 ማለት x equals to x times 3 ማለት ነው x divided equals 3 ማለት x equals x divided by 3 ማለት ነው x modulo equals 3 ማለት x እኩል ነው x modulo 3 ይሄን ሙሉን ኮድ ላይ እናየዋለን እና የዛሬው ይሄን ይመስላል የፓወርፖይንት ስላይዳችን አሁን ወደ ኮዱ እንግባና እዛ ላይ ማየት እንችላለን ማለት ነው ስለዚህ ምን ጀምረው ከ አሳይመንት ኦፕሬተር ስለገባን ቫልዩዎቹን በመደመር እንጀምር ስለዚህ መጀመሪያ int x የምትባል ቫሪያብል ክሬት ላድርግ ቫልዩዋን 10 ልበለው ታች ኦሪጂ x equals x plus 5 ብዬ x ን ፕሪንት አውት ላድርጋት ፊፍቲን ይለኛል ማለት ነው x ላይ 5 ጨምሮበት x equals x plus 5 ስለዚህ ይሄ one and operation አይሰራም ማለት ነው የፕላስን ማይነስም እንደዛው ነው x minus ማለት ነው እዚህ ጋር ten minus 5 5 ማለት ነው ሌላ ደግሞ የtimes ten times 5 15 ዲቪዥንም እቺ ምልክት ነች የዲቪዥን ምልክት x divided by 5 ሁለት ይመጣል ማለት ነው ቀጣይ ደግሞ የምናየው ስለ arithmetic operationዎቹ ላይ እነዚህ እንዳላየን የሞጁሉን ላሳያችሁ ለምሳሌ x 5 ነው x ሞጁሎ 2 የፐርሰንት ምልክት ኪቦርድ ላይ የሺፍቲንግ ዛቹ 5 ማለት ነው 5 መጫን ማለት ነው የፐርሰንት ምልክቱ ስለዚህ 10 ሲካፈል ለ2 ቀሪው ስንት ነው የሚሆነው 0 ማለት ነው የቀሪውን ቫልዩ ፕሪንት አውት ማድረጊያ ኦፕሬተር ሞጁሎስ ይባላል ሞጁለስ እቺኛው ኦፕሬተር ማለት ነው የፐርሰንት ምልክት ነች ቀጣይ ደግሞ x++ አንድ መጨመር ያልኳችሁ እቺኛው ማለት ነው plus plus x ወይም x++ አሁን ይሄ ብዙ ጊዜ ይሸውደናል plus plus x እና x++ አሁን ዩኒቨርሲቲ ተማሪ ከሆናችሁ ራሱ ኪዩዝ ላይ ምናምን በጣም ብዙ ጊዜ ትመጣለች እቺ የሁለቱ ልዩነት እና እሱን በደንብ ላሳያችሁ ለምሳሌ x 10 ነው እና ፕሪንት አውት ከማድረጌ በፊት x++ ልበልና መልሱን ላይውሲ ሰሚኮለን ይቀረኛል እዚህ ጋር
semicolon jamrana. Majamara x value astra sign adriglet, kaza plus plus adrigmalt and jamrilet, kaza print out moreg, astrand. Astrandum print out adrigal. Minus minus and a mini. And deduct marig master and make an less master. Ahun, the unit to me met olem salizia, print out adrigalin b, x plus plus bill. Asrin now tight out corner. Can plus plus adrigal and value chamber be yellow. Ahun, ye cafizion and a plus plusu, cafizion and now, coalasio, the unit to lingerage. Kahola hone mallet. የሆነ ኦፕሬሽን ከሰራህ በኋላ ቫልዩን ጨምር ማለት ነው ከፊት ሆነ ማለት ደግሞ ከመስራት በፊት ቫልዩ ላይ ጨምርበት እንደማለት ነው አሁን ኦፕሬሽን ያልኳችሁ ፕሪንት አውት ማድረጉ እዚ ላይ ዲስፕሌይ ማድረጉ ኦፕሬሽኑ ነው ያን ኦፕሬሽን ከሰራህ በኋላ ነው ጨምርለት ያልኩት ስለዚህ መጀመሪያ 10ን ፕሪንት አውት አደረገና ከዛ ነው ቫልዩን የጨመረው መልሼ እስቲ ከታች ሲ አውት ብዬ ኤክስ ነው ታልበለው ዚጋ በተለያየ ላይን ላይ እንዲሆንልኝ ኢንድ ላይን ዚጋል ጨምርለትና ዚጋ ሰማይኮለን ጨምር በለም እንዲታይ ስፔስ ላድርግለት እና ኮንሶሉን ልዝጋውና ቢልዲንግ ራን ለበሉ አታችሁት ከሆነ ዚጋ አሁን ኦፕሬሽኑ ከመሰራቱ በፊት 10 ነው አወጣ ዲስፕሌይ አደረገና ኦፕሬሽኑን ሰራ 10 ነው ወጣና 1 ጨመረበት ከዛ 11 ሆነ ስለዚህ ከፊት ፕላስ ፕላስ ከኋላ ፕላስ ፕላስ ማለት ይሄን ኦፕሬሽን ከሰራህ በኋላ ነው አንድ አንድ የምትጨምርበት ማለት ነው ከፊት ባደርገው ፕላስ ፕላሱ እና ራን ባደርገው ሁለቱም 11 11 ስለዚህ እቺ ኦፕሬሽን ግራንድ አስከባቹ ከፊትና ከኋላም ሆኑ ልዩነቱ ከፊት ከሆነ ከጨመርክ በኋላ አውጣው እንደማለት ፕሪንት አውት አድርገው እንደማለት ነው ከኋላ ከሆነ ደግሞ ካውጣ ፕሪንት አውት ካደረክ በኋላ ጨምረው እንደማለት ነው ጨምርበት አንድ ቫልዩ እንደማለት ነውና ፕላስ ፕላስ እና ማይነስ ማይነሱ ያው የመቀነስ እና የመደመር ልዩነት ነው እንጂ እሱ ለውጥ የለውም ይሄ አንድ ላይ መረዳት ይችላልላችሁ ከዛ ጋር ቀጣዩ ደግሞ ስለ assignment operator ነው ይሄ ግልጽ ነው አንድ ቫልዩ አሳይን ማድረግ ነው ከነሱስ ግን ይሄኛው ነው እንዴ ለምሳሌ ከplus equals እንጀምር እዚህ ጋር ማለት x 10 ነበረ x plus equals 2 ልበልና print out አድርገው ልበለው ልክ print out ሲያደርግ የx ቫልዩን 12 ብሎ ያሳየኛል ማለት ነው ስለዚህ እዚህ ጋር ምን ያደርጋል x እኩል ነው x plus 2 ማለት ነው ስለዚህ x 10 ነበር 10 plus 2 ሲወጣ print ሆኖ 12 ይሆናል ማለት ነው ቀጣዩ ደግሞ minus plus ነው minus plusን ደግሞ ለመስራት እቺ minus ላድርጋት ስለዚህ x minus equals 2 ማለት x equals x minus 2 ማለት ነው 10 minus 2 ማለት ነው እሱ 8 ነው የሚሆነው ሁለት ሲቀነስበት ማለት ነው ቀጣዩ ደግሞ ታይምስ ኢኳልስ ይሄም እንደዛው እንደ ሌሎቹ አንድ አይነት ነው ልዩነቱ ታይምስ መሆኑ ነው x መጀመሪያ x ቫልዩ አለ እሱን እኩል ነው ብለህ የመጀመሪያ x ቫልዩ ሲባዛ በዚህ ቁጥር ማለት ነው ምንም ቁጥር ልትሆን ይችላል እቺ ስለዚህ ይሄ 20 ነው የሚመጣው ማለት ነው እሺ ቀጣዩ ደግሞ ዲቪዥን ከዛ ኢኳልስ ልክ ይሄም እንደ ታይምስ ነው ይሄን division equals to ማለት x 10 ሲካፈል ለ2 እንደ ማለት ነው 10 ሲካፈል ለ2 5 ይመጣል ማለት ነው የመጀመሪያው ደግሞ የሞጁሎ ደግሞ መጀመሪያ x-ን ቫልዩ የድሮ x-ን ቫልዩ ያዝና ያንን ለሞጁሎ ለተሰጠህ ቁጥር አድርግና ያን ቫልዩ መልሰህ ለ x አሳይን አድርግበት ማለት ነው እንየው እስኪ አሁን x ቫልዩ ስንት እንደሚሆን እንየው ሞጁሎን ቀደም ለነጓችሁ ሽፍትን ይዛችሁ 5 ቁጥርን የፐርሰንት ምልክቷ ማለት ነው ሱራን ባደርገው 0 ይለኛል ምክንያቱም x የመጀመሪያ x ቫልዩ 10 ነው 10
modulo 2 ማለት 0 ነው 0 ን ለx አሳይን ስትደረግ 0 ይሆናል print out ሲሆን 0 ይሆናል ማለት ነው እና በዛሬው ቪዲዮአችን ስለ ኦፕሬተር ስለ C++ ኦፕሬተሮች አያየን ምን ምን አይነት ኦፕሬተሮች እንዳሉ አራት አይነት ናቸው arithmetic assignment comparison እና logical ናቸው arithmetic ን አያየን እነማን ለማን እንደሆኑ እንደገና የassignment ን ማየን በቀጣይ ቪዲዮአችን ደግሞ ስለ comparison operator እና ስለ logical operatorዎች እናያለን እና በመሰራቸው ቪዲዮዎች ላይ ያላችሁን አስተያየት እናምን ኮሜንት ላይ አስቀምጡልኝ ጥያቄም ካላችሁ ማለት ነው ሞር ያላስረዳሁት የዘለልኩት ፓርት ካለ ንገሩኝና በቀጣይ በመሰራው ቪዲዮ ላይ አንድ ላይ አካትቼው ሰራለሁ እና በቀጣይ ቪዲዮ እስከምንገናኝ ሰላም ነው